ሰላም ጓደኞቼ፣ ሁላችሁ በያላችሁበት እንደምን አላችሁ? ዛሬ እንግዲህ ትንሽ ጠፋሁኝ፣ አንድ ሳምንት ሁለት ሳምንት ያህል። ዛሬ ጸጉር ስራ ተመልሼ የመጣው እንግዲህ ቤቴ ውስጥ ጸጉሬን እንዴት አድርጌ ፍሪዝ፣ እንደዚህ ቆንጆ ፍሪዝ እንዴት እንደማደርግ ነው። ጸጉሬን በማይጎዳ መልኩ ቤት ውስጥ የምሰራው ፍሪዝ ነው። እሱን እንግዲህ ለመስራት ያው ጸጉሬ ታጥቤ አንድ ቀን በኋላ ነው ይህንን ፍሪዝ የምሰራው። እንግዲህ ለዚህ ቻናል ዛሬ ስትመጡ የመጀመሪያችሁ የሆነ እንደተለመደው ቪዲዮን በማየት ላይክ፣ ኮመንት፣ ሼር እያደረጋችሁ ቤተሰብ የሆኑ አዲሶቹም እንኳን ሰላም አገናኘን። እዚህ ጋር እንደምታዩት እንግዲህ ይሄ ላታ ቦዲ ሎሽኑ ነው። ቅድም ያሳየዋችሁ ደግሞ የካንቱ ከርሊ ክሬም ነው። ከዛ እዚህ ጋር ደግሞ ስትሮ፣ ያው ስትሮ የምንጠጣበት ስትሮ፣ በቃ እሱን አድርገን ማበጠሪያ ነው እንግዲህ ማበጠርበት። ይሄ ጸጉራችንን እየከፈልን የምናስይዝበት እንደዚህ አይነት ነገር ቢኖረን ጥሩ ነው። መላጊያና ሌላው እንትኗ ጥቁሯ ላስቲኳ፣ ጫፉን የምናስይዝበት ላስቲኳ ታስፈልገናለች። ከዛ ውሃ ደግሞ ጸጉሯ ደረቅ ስለሆነ ትላንትና ነው ታጥቤ ዛሬ ከርል ላረገው ልጠቀልለው ያሰብኩት ስለደረቀ ኦልሬዲ ውሃ መንፊያ ያስፈልገኛል፣ ስፕሬ ማደርግበት። እዛ እሱ እንደዚህ እያራስን በሱ እንሰራለን ማለት ነው። እንደዚህ አይነት ፍሪዝ ስታደርጉ ጸጉሯችሁን ኖርማል ታጥበን በሊቪንግ ኮንዲሽነር የሚሆን በአንዳንድ ነገር ክሬም ዝም ብለን ፍሪዝ ከምናረገው የፍሪዝ አይነት ይሄኛው በጣም ጸጉራችን እንዳይጎዳ ያደርግልናል። ሁለተኛ ነገር ደግሞ በየቀኑ ስንተረትረው በወፍራሙ ከሆነ ከሁለት ቀን በኋላ እንደገና እያቀጠን ነው ቅባት እየቀባን ስንሄድ ሞር እያማረ የሚሄድ ነገር ነው የሚሆነው። በዛ ላይ ጸጉራችንም ወይ የሹሩባ ፍሪዝ ሲሆን ጥሩ ነው፣ ወይ እንደዚህ አይነት ፍሪዝ ሲሆን ሞር ጸጉሩ እንዳይጎዳ ያደርገዋል ማለት ነው። እኔ ጸጉሬ ከወሊድ በኋላ በጣም የተጎድቷል፣ ግን ያው ብዙ እንትን ለማለት ነው የምሞክረው። እዚህ ጋር ይሄው ላታ ቦዲውን ትንሽ እንደዚህ ያህል ታፈሱና፣ ላታ ቦዲ ለጸጉር በጣም ቆንጆ ነገር ነው፣ ለክሬም እንደዚህ ለፍሪዝ ማለት ነው። ፍሪዙ ድርቅ ብሎ አለ አይደለ? እንደዚህ ፍሪዝ የጸጉር እነዚህ ዊጎች የምናውቃቸው እንደሱ አይነት እንትን እንዲሆን ኖረው ነው የሚያደርገው። በጣም ቆንጆ ፍሪዝ ያደርገዋል፣ ድርቅ ይላል። በጣም ጸጉሩ ከደረቀ በኋላ ቆንጆ ፍሪዝ ነው የሚያደርገው፣ እንደዚህ ቀጥ ቀጥ እንዲል ያደርገዋልና ከዛ በዚህ መላጊያ በደንብ ከላግን በኋላ እናካፍልና ማበጠሪያ ማካፈያ ባንጠቀም ጥሩ ነው። ምክንያቱም እንዳየሁት ከሆነ በማካፈያ ስትሬት ስትሬት እያደረግን እያካፈልን ከሰራን በኋላ ላይ ፍሪዙን ስንተረትረው ይሄ ውስጡ ያካፈልንበት በጣም ቀጥ ቀጥ ያለ ማካፈል ካካፈልነው እንትን ይላል አይገናኝልንም እና መሀል መሀሉን ክፍተት ነገር ይፈጥርብናል። ስለዚህ ዝም ብሎ ዝብርቅርቅ ያለ ከዚህም ከዛም እየቆነጠራችሁ ወስዳችሁ ስትጠቀልሉት ሞር ጥሩ ነው የሚሆነው እና ከዛ እንደዚህ ስትሮ ላይ በደንብ ከጠቀለልን በኋላ ጫፏን በዚህ በጥቁሩ ላስቲክ እናስይዘዋለን ማለት ነው። እና ስሩ ድረስ ጥብቅ ብሎ ባይጠቀለልላችሁም ምንም አይደለም። ምክንያቱም ከስር ጀምሮ ጠቅልል ከሆነ እንዳልኳችሁ ክፍል ይይዛል። ስሩ ችብ ብሎ መያያዝ አለበት። ጫፉ ብቻ በደንብ እንዲጠቀለልልን ከግማሽ በኋላ ወይ ከግማሽ ከስሩ ከግማሽ ትንሽ ወደ ታች ድረስ ካለው በኋላ ያለው ፓርት በደንብ እንዲጠቀለል የሚያስፈልገን ማለት ነው ፍሪዝ ስናደርግ። ከዛ እንደዚህ እያካፈልን ያው እንደምታዩት እንትን ይላል፣ ይቆማል፣ አይፈታም እና ረጅም ጸጉር ያላችሁ ግን ይሄኛው ስትሮ ብዙ ላይዝላችሁ ይችላል። ምናልባት ወይ ደግሞ ሳት ቆርጡት እንደኔ በሙሉ ታደርጉትና በደንብ ከስር ጀምራችሁ ደራርባችሁ ማለት ነው፣ በጣም አጠጋግታችሁት ላዩ ላይ እንዲያልቅ ጸጉራችሁ እንዲያልቅ አርጋችሁ መጠቅለል ማለት ነው። አለበለዚያም ደግሞ ያው ቢዩቲ እንትን አለ የሚሸጥ ወፍራሙ ላስቲክ ነገር፣ ወፍራሙ እንደዚህ ስትሮ ይሉታል፣ እሱም አለ የጸጉሩ ማለት ነው መጠቅለያው። በሱ አርጋችሁ ላታ ቦዲን እና ይሄ የካንቱ ክሬሙን እንግዲህ የሁላችንም ጸጉር የተለያየ ነው። ለእኔ የሚስማማ ለእናንተ ላይስማማ ይችላል፣ ግን ያው አይታችሁ የሚስማማችሁን ነገር ማለት ነው። ካንቱ ባይስማማችሁ ሌላ ምርቶች አሉ አይደል? እንደዚህ የጸጉር ክሬሞች እነሱን መጠቀም ትችላላችሁ።
እና እሱን አድርጋችሁ ግን በክሬም ሞር ፍሬዝ ማድረጉ ጸጉሩ ስንታጠብ ተያይዞ እንዲጎዳ ያደርገውም አይደርቅም። ብዙ ጊዜ ፍሪዝ ሲያምረን በሹሩባ ብናደርግ ወይ እንደዚህ ብንጠቀልለው ጸጉራችን አይጎዳም ማለት ነው። መታጠብ በፈለግን ጊዜ በተለይ ይሄ ካንቱ ስትታጠቡ ያው የምትጠቀሙ ታቆታላችሁ። ስትታጠቡ ውሃ ስታስነኩት ጸጉሩ በጣም ቶሎ የመለስለስ ነገር አለው። መታጠብ በፈለግን ጊዜ ድርቅ ብሎ ተያይዞ ጸጉሩ እንዲሰባበር አያደርገውም ማለት ነው። እኔ ጸጉሬ እንደው በጣም ከወሊድ በኋላ ተጎድቷልና ብዙ ለማስተካከል ነው የምሞክረው። ጫፉን ቆርጠዋለሁ ለማስተካከል ምናምን፣ ግን በጣም ውስጡ በጣም ነው የሚሰባበረው የነበረውና እኩል ሁሉ አልሆን ይለኛልና አንዱ ጋር ከውስጥ የተሰበረው ጋር እኩል ለማድረግ ጫፉ ሲቆረጥ ምንም አለ በጣም ተጎድቶ ያለ ነውና ብዙ የሞከርኩለት ነው ያለሁትኝ። ግን ጥሩ ነው ያለ፣ ተመስገን አሁን ጥሩ አለ። እና እንደሱ አድርጋችሁ ተጠቀሙ። ፍሪዝ እንደዚህ ሲያምራችሁ እንዳልኳችሁ ረጅም ጸጉር ያላችሁ ያንን ስትሮ በመጠቀም መስራት ትችላላችሁ። ብዙ ሰዓት ደግሞ አይቆይም። የሚገርመው ሌላ ሹሩባ ምናምን ስንሰራ የሚቆየውን ያህል እንኳን አይቆይም ይሄ ስራ ማለት ነው። እኔ ምንም ያህል አላቆየኝም። እና ክሬም በጣም ጸጉሩን እንትን ነው የሚያደርገው። ይሄ ክሬም ቆንጆ ነው በጣም እኔ ተመችቶኛል። እንዳልኳችሁ ይሄ ላታ ቦዲም ቆንጆ ነው ለፍሪዝ፣ ቆንጆ ፍሪዝ እንዲሆን ያደርገዋል። እንዳልኳችሁ እናንተ የሚመቻችሁን ለጸጉሯችሁ የሚመቻችሁን ነገር ማድረግ ትችላላችሁ ማለት ነው። የግድ ይሄኛው እዚህ ጥሩ ስላደረገ የሚመቻችሁን ነገር ትታችሁ የሌላውን ምርት መጠቀም ሳይሆን ዋናው ፍሪዝ ማድረግ ከፈለጋችሁ የምትጠቀሙት ክሬም ካለ ያንኑ ክሬም ተጠቅማችሁ ፍሪዝ ማድረግ ማለት ነው። አሊያም ደግሞ መሞከር፣ አንዴ መሞከር ምንም አይደለም። እንደዛ የሞክራችሁ እዩት እና እንደዚህ አድርጌ አንዳንድ ጊዜ እንግዲህ ፍሪዝ አደርጋለሁኝ ማለት ነው። ያው ከልጅ ጋር ችግር ነው እዚህ እንግዲህ አንዳንድ እንግዲህ የሚጠብቅላችሁ ምናምን ከሌለ እንግዲህ ያው ታቆታላችሁ። ቢዚ ነው የሚያደርግ ሳሉን ለመሄድም ቅዳሜና እሁድ ልትጠቀሙ ብትፈልጉ ሌላ የሚደረግ ነገር ይኖራል ምናምን እና ጊዜ ስታገኙ የሆነች ሰዓት እንደዚች አድርጋችሁ ለአንድ ሳምንት ለአራት ቀን ለአምስት ቀን ቆንጆ በቃ ማታ ማታ ስተኙ ወደ ላይ ታስይዙታላችሁ። ጠዋት ደግሞ በቃ በራሱ ቅባት ነገር አድርጋችሁ እጃችሁ ላይ ትንሽ፣ ከዛ በተን በተን ስታደርጉት ያው እያማረ ነው የሚሄደው። እንደዚህ አድርጌ ጨርሸዋለሁ። ከዛ ቤታችሁ ካስክ ያላችሁ ካስካችሁስ መግባት ማለት ነው እንግዲህ እንዲያደርቅላችሁ። ጠዋት ላይ ከጠቀለላችሁት ከዛ የጸጉር ኖርማል ማድረቂያውን ተጠቅማችሁ ይሄ ከዛ በኋላ መተርተር ማለት ነው። እኔ ምንም ያህል ሰዓት አላቆየሁትም። የሚገርማችሁ በቃ እንደዛ እንዳያችሁት እንትን አልኩኝ። አንድ 20 ደቂቃም አይሞላ ያንን አሞኩበት። ከዛ ተረተርኩት ማለት ነው። እዚህ ትርትርትርትር አልጋችሁ ስትፈልጉ የመጀመሪያው ቀን እንደዚሁ ትተውቱና ኔክስት ዴይ ደግሞ ሞር እያቀጠናችሁ ስትሄዱ እያማረ ነው የሚሄደው። በጣም ቆንጆና ጤናማ የሆነ ፍሪዝ ነው የምታደርጉት፣ ጸጉራችሁን የማይጎዳ። ከወደዳችሁት እንግዲህ እናንተ ሞክሩት። በሌላ ቪዲዮ ደግሞ እንደዚሁ ተመልሼ እስክመጣ ሁላችሁም በያላችሁበት ሰላም ሁኑልኝ። ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም ያገናኘን። ባባይ